አዲስ አመት ያነጫነጨኛል ካላየውሽ ደርሶ እነዚህ የድሮ ካርዶች ናቸውና ድርባን ፈልገን ነው በለላላ አየሁት ምኞቴ ላይክ አርጉ ፈልገው ነው ሄይ ሰላም ሰላም እንዴት ናችሁ ወደ ቻናሌ ቤተሰቦች ዛሬ የሚገራርሙ ቪዲዮዎችን ሰብስቤ ይዤላችሁ ቀርቤያለሁ ለቻናሉ አዲስ ከሆናችሁ ሰብስክራይብ ላይክ ሼር እንዳይረሳ ወደ ቪዲዮ አጣና ታትከማ ማርኳት ነው በቃ ምን እንትላለ ሰላም ነው ምን ነው ትኖር ዝም ብላ ትገባለ መኪና አደጋ ደርሶበት እግሩ አልተረፈ እጁ አልተረፈ አረ እንደው ፈጣሪ እንግዲህ እ ማታ ካሰረ ተባለው ልጅ ነው ትናንትና ያገባው አይድንም አይድንም አልኩ በቃ እነኔ ተባለሰት ዝበለተን ተባለሰት አገባም ምን አንተ ማና ታገኛለህ እኔ ሰው ቢሞትስ እንደ የሰው ምን ለማለፍ ፈልጎ ነው እርሱ ሞታም ዳና ምሽኛ ስራ ነው ፕሮሲጀሩን ያን እናቁ አይደለም አይደለም በቃ ይት አትገባ ሂድ በቃ ሲራ እንጀራይ ነው ለምንድን ነው የምሄደው እንጀራይ ነው አልኩ በቃ ሂድልኝ በቃ አትገባ ያው እንደዚህ አይነት ዘበኞች አሉ። የት ልትሄዱ ነው? እንዴት ነው? ለምን? የሚያየውን ነገር ሁሉ ይጠይቅ ነበር አንዱ ዘበኛችንና በጣም ነው የሚገርመኝ። ምን አገባህ ስራህን አሰራም? አንድ ዘበኛ መስራት ያለበት ስራ አይዲያ አይቶ ማስገባት ነው ወይም ደግሞ የማይገባና የሚገቡ ነገሮችን ማለየት ነው። ከዛ ውጭ ምንም አይነት ጥያቄ መጠየቅ የለበትም። ምን ይገርም ነው የሚለኝ ይሄ ብቻ አይደለም። ሆስፒታልማ በቃ እነሱ ሁሉ ከዶክተር ይበልጣሉ በጣም ብዙ ነገር ነው የሚያስቸግሩት እኔኮ ምን አይነት ነገር እንደሆነ አላቅም የምር ይሄ የገጠማችሁ ሰዎች ካላችሁ እስኪ ያረጅ ደጅ ወጣታ ደጎ ያረጅው አቤት ያረጅ ደጅ ምንዋ ነው እንዴት ነው እኔ እንጃ ብቻ ምንድነው የሚያከለው ግምት የለውም ከሷ ያው በሶስት ጥፍ በአራት ጥፍ ያንሰ ሽቶ ሆኖ እንደምስ ያገኘው የጠላ ገንዘብ ማይተውም ከባድ ነው ለመጀመሪያ ጊዜ ገጠር ሰርግ ስትሄድ ገጠር ሰርጋቸው ያብራምና የታራ ወንበላይ ተክስ እንጂ ምን ማለት ነው እግዚአብሔር ሰሙን አንዲመረኝ ሰሙን አረናታለም አረናታለም አንተ ምኑን ብክነ አትዘለም ዘለም እንደዚህ ነው ነገር ምንድን ነው አጎዴ ምንድን ነው እንጂ ምንድን ነው አንተ የምሩሽን ታሙለ ለሙሽሮች ኮይ ተቆዘው አረ በእግዚአብሔር ይሁን ለሰርገኛ ነው ይሁን ይሁን ለሙሽሮች ነው አጫርት ይዙ እዚሁ ጫርት ከዲዋራ ብኖርም ጤነኛ ነው በቃ ሞራሌ ተረፍቷል እንጂ አረ ወይ አንተ እዚሁ ጫርት በቃ ከዲዋራ ብኖርም ጤነኛ ነው እዚሁ እዚህ በቃ እናንተ ጂናችሁ ናችሁ ጀመር ጂኖች ናችሁ ሁላችሁም ጂኖች ናችሁ ጫርት ይዙ እዚሁ ጫርት ከዲዋራ ብኖርም ጤነኛ ነው ጫርት ጂኖች ወይ አዎ ለመጀመሪያ ጊዜ ሳይሆን ያው ገጠር ሰርግ ላይ ባህል የሆነበት የሀገራችን አካባቢ አለ ያው ይተኮሳል ሲገባ ሙሽራ ሲገባ ሲወጣ ይተኮሳል መተኛት ነው የሚያወጣው ወደ መሬት ነው ጠጥቶም ሊሆን ይችላል የሚተኮሰው በዚህ አጋጣሚ ያው እንደ ባህል ነው ግን ጠነቃቂ በተሞላበት መልኩ ቢሆን ከሱቅ ተበድሬ አስጨነቀኝ
በቢካም ባሪያው ና እናቴ ተምቀጣይ ሳምንት ዱበን አንታ እናቴ ተምቀጣይ ሳምንት ተመልሳለሁ እናቴ ተምቀጣይ ሳምንት ተመልሳለሁ ና ችግር የለም እሺ ና እሺ ፈልገኝ ነው ምን ና እኔ ምን ነገር ነገር አለና ይቀር ሲኖር ተመልሳለሁ ና እኔ አንተን እኮ ተወደ ሊባ ትላንድ ጁስ ምን ልገለኝ ነው እንዴ አንድ ጁስ አንድ ጁስ ብርከ ነው አንድ ጁስ አረ ይገርሚ ጨረሰው እኮ አረ ሳይከፍልህ እንዳይሞት ቀስ አርገ ሪች ዳድ ኢን አማሪክ ሙቪ ፓርት 2 ይላ እንዴት አንተ ልጅዬ ነው ልሻሉ ታቃለ እንዴት ልልዬ ነኝ በጣም ነው መወዳት ከማንም በላይ በጣም ነው መወዳት ጥማና ሜዳ ልጅ ልልዬ አጠገብ ዳግመኛ ላይ አልፈልግም ገባ ገንዘብ ፍቅርን አይገዛም አንተ አባቷ ብትሆንም ልልዬን እኔ በጣም ነው መወዳት 3 ሚሊዮን ብር ሰጣለሁ አጠገባ ከማ ላይ አልፈልግም እሺ በ3 ሚሊዮን ብር ይፈታ አሪፍ ነው እንደዛ ያያዛቸው 3 ሚሊዮን መቀበል ነው በነገራችን ላይ ይሄ ሐሳብ እውነት ነው የአማርኛ ፊልም ላይ አብዛኛዎቹ ሲኖች የሆነ ሀብታም ፋሚሊና ሰም ደግሞ ድሃ የሆነ ፋሚሊ አለ እና ድሃው ሀብታማን ያፈቅርና በጣም ሲንገላታ ነው የሚያሳዩት ከዛ ደግሞ ፋዘሯ ለማስገደል ሙከራ ያደርግበታል ምናምን እንደዚህ ብላም ብላም ያለ ይሄዳል ታሪኩ ማለት ነው እና እንደውም የሚገመት ካደረጓቸው ሲኖች መካከል አንዱ የአማርኛ ፊልም እንድንገምት ቀድሚያ የሚያደርጉ ይሄ አንዱ ነው እስኪ የደረሰባችሁ ሰዎች ያው ታውቁታላችሁ ወይም ሐሳብ ካላችሁ እስኪ ሰጧስ ይሄ በጣም የሚገርም ልጅ ነው አበረታቱልኝ ብሎ ነው ፖስት ያደረገው ፋኛል እንዲያው ዝም ብሎ ሆዲ ብሰኛል ካልቻል ቻንቹኔው ለምታለምታለሽ ከሚያስጨንቀኝ ብሶናፍቆትሽ ሳላይሽ አሉልም አይሆንም አልቀርም ካለሽበት እመጣለሁ ናፍቀሽኛል አይሻለሁ አዲስ አመት ያነጫንጨኛል ካላየውሽ ደርሶ ይከፋኛል ህመሜን ማናውቆት እኔን ጭንቀት ነገር ላይ ትመኛች ሌለሽበት ሳቅ ጨዋታሽን ለመጀግ ናፍቀኛል ያንቺን ባለቅም እኔ ሳንቺን ያሰኘኛል ሰው ናፍቄ ችዬ እንደዝም እላለሁ ሰው ፈጥሬ በምክንያት አይሻለሁ ሳላይሽ ሚገርም ድምጽ ነው ያለው በባለፈው ቪዲዮ እንዲሁ ፖስት አድርጓል ይሄ ልጅ በጣም ሚገርም ድምጽ ነው ያለው እውነት አቅም ያለው ሰው ሁሉ ቢረዳውና ወደ ሙዚቃው ዓለም ቢቀላቀል ደስ ይለኛል እውነት በጣም አሪፍ ድምጽ ያለው ልጅ ነው አጨብጭቤያለሁ አሁን ላይ ደግሞ የተለመደ የመጣው ናይት ክለቦች ላይ ዘፋኞቻችን መታሳዩት አክት ነው ሞር ደግሞ ሴቶች ሴት አክተሮች ልበል እንጂ ሴት ዘፋኞች ወደ አክተርነት ተቀይራችኋል ምንድን ነው ስራችሁ አይዩት ሌላ ደግሞ መናገር የምፈልገው እኔ በጣም የሚገርመኝ ነገር ሴቶች አሁን ደግሞ አንድ ደግሞ መታለች መሰሉ ማሪን የምታስብ ፓስዋርድ ክለብ የምትሰራ እንደው በቃ የዘመኑ ሴቶች በቂጣችሁ አረቂት እኮ ካካ ማይባያ ነው እኮ እኔ ቂጣችሁን አተልቃችሁ ስታሳዩ ካካ እንደሚል ነው አይምሮ ላይ የሚመጣው የሚወጣው ካካ ነው የሚታየኝ አንድ ደግሞ መታለች አረ ሴቶች ተው አረ ተው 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 በምናችሁ ነው የምታስቡት ግን በቃ በቂጣችሁ ብቻ የዘመኑ ወንድ ቂጥ ይወዳል ቂጥ ካየ ገደል ይገባል የሚለውን መልእክት በስነ ስርዓት እኮ ነው የምታስተላልፉት እንደው የኔ ህት እዛ የምትደንሹ ሴት ዘፋኝ ነሽ አረ የድሮቹ ዘፋኞች ተመልከቱ አረ እዋቸው አረ እንደዛ ብሎ የኔ ድምጹ ክላሲካል ስላልሆነ ያንዛረጥሽ ይሆናል ምትዘፍኝ ፈጣሪ ሆይ
ያው ሊያሽ ሆኖ ሐሳቡ አሪፍ ነው ግን ቃላት አጠቃቀሟ የተለመደ ነው እሷ ምንም ማድረግ አልችል ያው ይቀርታ ለቃላቱ ቀድሞ የተንከሰከሰ መስይ ይሰራል ቀድሞ የተንከሰከሰ መስይ ይሰራል እኔ አልዋልም በዚህ ምንም ቢሆን እሷ መስራት አለባት ዛቷን ፍሬንድ ስራው እንደነገርኩ ሙሉ ትኩረት ይጠይቃል እሺ እንደነገርኩ ማለት ሙሉ ትኩረት ምንድን ያየሁት ኳላዋ ያየህ ነበር ማለት እንዴ ስለዞርኩኝ ማየው ምን ነው እንፈልግ ኳላዋ ያየህ ነበር አላየሁም አትከራከር አላየሁም አትሩሱን ቀጥ ትኩረት ማድረግ አለብህ ያየህ ነበር እመነኝ ምንድን ነው ያየሁት እመነኝ እንጂ ያየህ ነበር ምንድን ነው ያየህ ያየሁት ያየህ ነበር አይደለም እንዴ አልነበረም ቀጥል ያየህ ነበር የሚገርም ነው አዎ ሁሉም ሰው ነው ይሄን ነገር ይክዳል የምር አይታል ከተባለ ይክዳል ሁሉም ሰው ይክዳል እኔም ከጃቀለው ጓደኞቼ ምን እኔን ይክዱኝ አ ቤት ብቻችን ስንሆን የምናደርጋቸው ነገሮች ሳሙን የወንዶችን ስራ አለ እውነት ነው የሴቶች ይመስለኛል ግን ትንሽ ምን ጋራቸው አሉ ፊልም ምናምን ማየት ከዛ ደግሞ ሙዚቃ ሁሉም ሰው ነው ቤት ውስጥ ብቻውን ከሆነ ከፍቶ ይፍታታል ያው ዘናም ስለሚጠል ቤት ውስጥ ነው ቁጭ ማለት የተለመደ ነው ፊልም እዩ አሪፍ ፊልም እዩ በትክረምቱን ወይኔ መጻፍ ይተቀደደ ምንድነው መጻፍ ለምንድነው ይቀደደው አሪፍ አይደለም ይሄ ቪዲዮ በነገራችን ላይ መጻፍ ነው ሐሳብ ነው ያዘው ሐሳቡን ካልወደድከው ላታነብ ትችላለህ ይምል ግን እሱ የትምርት መጻፍ ነው ይቀደደው ብራሃኑ ነገይታል ነው የሚያስበለው እሺ ጋሽ ሰላም ስሞት ማል ኩማ እሺ ተመልካቾቼ ከተገበይ ምንታያቸው አቶ ኩማ ይባላሉ በመደበሪያ 5 ሚሊዮን ብር ወድቆ አግኝተው ለመንግስት በታማኝነት የመለሱ አባት ናቸው ይሄን በማድረጎት ምን ይሰማውታል በታማኝነት በመለሱ በጣም ጥሩ ነው ደስ ይላል እዚህ ጋር ደግሞ በሚድራችን ላይ ታማኝነት አሳይቷል ስለዚህ ታማኝነት ያለም ደግሞ ሌብነት ነው ማለት ነው ሌብነት ደግሞ ውርደት ነው እንጂ ክብር አይደለም ለከብራ ስለዚህ ተባታማኝነት መመለስና ባታማኝነት ሆነ ማለት እዚህ ጋር ስለ ያገር በሰበብ በሚደረግ ያኖራል ማለት ነው። ስለዚህ እርሶ በታማኝነት የመለስ ለዛ ነው ማለት ነው። አዎ አመሰግናለሁ። የእውነት ነው። ነው ወይስ መንገድ ላይ ያገኘሽውን ሰው ነው? አንድ የወንዶች ግሩፕ ውስጥ ሁለት ሰዎች አይጠፉ። አንደኛው ሁሌ ከፋይ ሁሌ በህይወቱ ግን 5 ሳንቲም ለውጥ ማያመጣ አንደኛው ደግሞ ሁሌ ብር ተበዳሪ የለኝም የሚል አልቃሽ ግን ሁሌ ንብረት የሚያፈራ አዳዲስ ነገር የሚገዛ እየተበደረው ላይ ይገዛል ባይዘዌ ከፋዩ ከሆን ካባቴ በጣም ዲሳፖይንት ነው የምታረገው እኔ የሱ ህታ ያድርገኝ የሱ ሚስታ ያድርገኝ በጣም ነው የሚያቃጥለው እንዴ ጓደኞቼ ከሆኑኮ ባንተ ገንዘብ ሁሌ ለምን ያዝኑልህም it's not fair እኮ እንዴ በገንዘብ ቀልልም ሼም ሲለም ይዘኝ ነው የምን ሼም ማን ነው
ወንዲ ሰላም በለው በገንዘብ ቀልድ የለም ባሁን ሰዓት ላይ ገንዘብህን ቆንጠጥ አርገ ነገ ላይ የሆነ ነገር ላይ መدرس መቻል አለብህ እንደዚህ አይነት ጓደኝነት የለም ይሄማ ጠላትነት ነው ምን ነው ወንድምሽ ደርሶበታል እንዴ ገና አውነት ነው የሆነ በጣም ብዙ ጊዜ የሚበደር የለኝም የሚል ጓደኛችሁ በጣም ነው የሚገርመኝ የራሱ ነገር ቤተሰቦችን የሚረዳ ከቤት በጣም የሚከበር የራሱ የሆነ ነገር ያለው ጥሩ ላይ ያለ ሲሆን እንዲሁ ደግሞ ሚጋብዙ በጣም እኔ እንጃ ሚፍታቱ ጓደኛሞች እንዲሁ በቃ ላይፍ ሳይቀየር ነው የሚሆነው እና ያው ሼር እናድርግ ነው ሐሳቡ እኔ ተከለልስ አድርገው ማለት እነዚህ የዴሮ ካርዶች ናቸውና አልተፋቁም እስቲ ይሰራሉ አይሰሩም ይለውን አብረን እናያለን ባላ 5 አለ ባላ 5 አለ ምናምን እና አንድ አለ አልተፋቁ እስቲ ከሚሰሩ ከሆነ ኬት አገኘው ግን የኦነት ካርዱን በጣም ነው የሚገርመው እነዚህ ካርዶች ያሉ እኛ በጣም ህፃንን ታች ክላስነን በጣም ህፃን እና ተልከን እንገዛ ነበር በዚህም ደግሞ በካርዱ ተጫውተና ጨዋታ ሰፈር ውስጥ እስኪ ተጫውታችሁ ሰዎች ያላችሁን ተውስታ እስኪ ንገሩኝ በነገራችን ላይ በዚህ አጋጣሚ አንድ ፕሮግራም ይኖረኛል ስለ ልጅነት ተውስታችን የሚያወራና ያው በቅርቡ አሪፍ አድርጌ እንደመለቀው ቃል ገባላችኋለሁ ሄሎ ቦስ አቤት ዛሬ ማምጣት ስለምታይ ምን ሚስቴ ለተወልዶስ ካልገባ ይሁን ተጭንቀላይ ነኝ እኔ ሳምንት መምጣታችንም ተቀልዳለ እንዴ ይሄ እግሩ ወጣ ይሄው ባሌ ቤት አላደረም መላኩ መስሪያ ቤት ድረስ ልትፈልገ መጣለች ይልቅና እናገኛት እሷ ሌላ ናት እሷ ሌላ እንዳትሰማ ምን አባራ የልጆቼን እናት ወይ የሚገርም ነው እንደዚህ ሆኖ ግን የሚያስፈቅር ሰው አለ ይቅር ይባላ የእውነት ዋው ሰይፉ በቲክቶክ መጣ ያው በርጠለሚዮስ ጋር ነው በርጠለሚዮስ እንደሚታወቀው ሰይፉ ሾው ጋር በቀደም ቀርቦ ነበር ያው ያወራቸው ቁም ነገሮች አሉ እነሱ እንደተጠበቀው ነው ቲክቶክ አብረው ሰርተዋል ቀርኛለ ሰይፉ ይሄ አባቴ ወይ ይሄ ሰው እሺ ምን ታዘስ ቀርኛለ ሴቶች እዘሽ እንቻለ ጥቅና ልብስ ቀርኛለ ሰይፉ ጋንተ ሰቆ አረ ነጭ ቀርኛለ ሴቶች ነው አብሽ ወደርሽ እንዴ ነው አሪፍ ነው እነሱ ነው ምን ወንድ ልጅ እንዳለ እንዳንተ ቢሆን ምን አለበት በጣም አሳቢ እኮ ነው አስተማይ ነው ለልጅ ጨነቀልኛል ሁሉ ቅድሚያ ቅድሚያ ለሴቶች እንደዛ ከሆነ ያው በነካጃችሁ ሂሳቡንም ክፈሉ of your asking direction 30 አመት ያለፋት ሴት አው ናርዶስን ታቀታልሽ ናርዶስ ቀላልሽ ልጅ አአ ቀጠን ረዘም ያለሽ ልጅ አው አ ታቀታልሽ ናርዶስ ኮነኝ ናርዶስ ኮነኝ ትንሽ ተለየው በተቀየርኩብክ አይደል ናርዶስን እኮ ባካላቃታለሁ ምን ልሽ ነው ናርዶስ ነኝ አልፈር እንዴ አልኩ ናርዶስ ነኝ አልኩ ናርዶስን ባካላቃታለሁ እህቴ ትንሽ ተቀየረብ ሊሆን ይችላል ለምን እ ትንሽ ተቀየረብና አረ ናርዶስ ነኝ አቀተ ለቀቂኝናት ምን ልሽ ነው ናርዶስ ነኝ አልኩ አይደል አንተ ሄሎ አረ ናንጂ ቻርጅ ግላይኒ ቆንጆ ናርዶስ ያልሆነችው ነው ዋው ደስ ይላል አዎ 35 ያልፍሽ ያው ያለፈችው እንደብታወሩ ይሻል እንግዲህ ኤላማና ክርስቲና የሚገራርም ቪዲዮዎችን ያው ቲክቶክ ላይና ሌሎች የሶሻል ሚዲያዎች ላይ ፖስት ሲያደርጉ እናቃቸዋለን አሁን ላይ ያው የሚገርም የራሳቸውን አልበም ይዘው መጥተዋል አልበሙም ተናንት ሰኔ 2 ነው የተለቀቀው እና ያው ዘና በሉበት ፈታ በሉ እርዷቸው በጣም ደስ ይላል የእውነት እንደዚህ አይነት አልበም አሪፍ አልበም ነው የልጅቱንም ታለንት ያየውበት ነው ሁሉም ሰው ደግሞ በታለንቱ ቢኖር ሞር ሰክሰስ የሚሆን ይመስለኛል ተመርጦ እንደተጠበቀ እና ተመችቶኛል ለዛም ነው ይሄን ስላልበሙ ለወራ ይፈልጋል በጣም ነው ደስ የምትለው ፍጥነቷ ቅልጥፍናዋ በጣም ደስ የምትል ልጅ ናት የእውነት ጌም አጫውተኝ ጌም የለውም አሁን እጄ አታስቸግረው አጫውተኝ የለውም እማዬ ጌም አላጫውትም እያለኝ ነው ቆይ ለናተ ስለተናገርክ የምሰጠ መስሎ ከተሰማ ተሳስተሃል
ይሄ ስልክ ማለት ነው። ከደሞዜ ላይ አልበላም ብዬ ቆጥቤ ታክሲ ውስጥ ከስንት ሌባ ጋር ተጋፍቼ ላቤና ደሜን ያፈሰስኩበት አጥንቴን የከሰከስኩበት ስልኬን ለእናት ስለተናገርክ ወይ ደግሞ እናትን ስላየዋት በሼም አልሰጥህም። እንኳን ለእናት ይቅርና ማለት ነው የሞተው አባት አለ አይደል? እኔ ሚዜውን ቁታ ለአባት የሞተው አባት ከተቀበረበት አፈሩን አራግፎ ቢመጣ አልሰጥህም። አጫውተኝ አልሰጥህም እማ ምሳ አልደረሰም። ለነገሩ ይቅራ። አዎ ባልበረስ አልብላ ይቅር። ትሰጭኛለሽ? አሰጭኝም። ደናዋይ ስራ ቀጣሪ ይስጥልኝ። አባ አብሮ ይስጥልን። ድርጅታችሁ ያወጣውን ማስታወቂያ እቺ ለመቀጠር ነበር። አዎ ድርጅታችን በብዙ ስራ መስክ ማስታወቂያ ወጥቷል። እና እኔ ደግሞ ጠበቃ በሚለው ነበር የፈለኩት። አዎ ሰውነትም አሪፍ ነው ለጠበቃ ይሆናል። ሲቪ እንስጠኝ። ሲቪ ይኸው ቼክ አድርጉ። እሺ በኋላ ወደዚህ ምን መጣ ይሆናል። አሁን ወደ ጥያቄያችን እንሂድ። እሺ ለስንት አመታት አገልግለሃል? ለብዙ አላገለገልኩም። ለ24 አመታት አገልግያለሁ። ለብዙ አላገለገልክም ግን ለ24 አመታት ለምንድን ነው ያገለገልከው? ያው ሀገሬና ህዝቤን ለመለወጥ ነው። ለምንድን መለወጠው? ያው ከቀጠራችሁኝ ደግሞ ድርጅታችሁንም ከፍ ለማድረግ። ከፍ ማን አርግልን አለ? ያው ገንዘብ ፍለጋ ነው፣ ቤተሰቤን ለመለወጥ። ገንዘብ ማለት መኒ ለምን ሆነ? ሰውዬ ጤና የለም እንዴ? ና ሲቪ እንስጠኝ። ማቀጥረኝ ከሆነ ልሄድበት። ለምንድን ነው ማልቀጥረህ? ደግሞ ለምንድን ነው ሲቪ የምሰጠህ? ልሄድ ነዋ። በቃ ካልቀጠርከኝ ለምን ጊዜን አባክናለሁ? እሺ አንድ ጥያቄ ልጠይቅ። ከ12ኛ ክፍል እና ከ8ኛ ክፍል የትኛው ይበልጣል? 8ኛ ክፍል ነዋ። ኤሌመንተሪ ይበልጣል። ኤሌመንተሪ። አዎ እንደዛ ካልክ ማለት ነ ይቀጥታል። ውጣል ማለት ሲቪ እንስጠኝ እና ለምንድን ነው የምሰጥህ? ማቀጥረኝ ከሆነ ሲቪ እንስጠኝ እና ልጣባ። የዚህን ትክክለኛ መረጃ ኬት እንዳመጣው ሳላቅ አልሰጠም ሲቪ። ውጣልኝ አባ ተመሬ ግር ውጣልኝ አልኩኝ እኮ ሰውዬ። ስጠኝና ልውጣ። ብዙ አታብራራ። ውጣ ስጠኝና ልውጣ። በእናትህ ለምን ምትወጣው? ስለብናል ስራ ቀጣሪ ግን ያው ስለ ሲቪ ሲወራ ከባድ ነው። ስራ ሊቀጠር የሚሄድ ሰው አብዛኛው ሰው እየተቀጠረ አይደለም። ምክንያቱም ኢንሳይድ ሌላ ሰው ይገባል። ያው ወይ ቤተሰብ ይገባል ወይ የሚታወቅ ሰው ይገባል እና አይጠራም። ሁላ ሰው አይጠሩም። ወይስ ታክ አሎ፣ እንዴት ነህ? ደህና ነህ? አላህ ይስጥልኝ። ደርሶኛል። አላህ ይስጥልኝ። እድሜና ጤና አላህ ይስጥህ። ኢማንም አላህ ይስጥህ። ሶብርም አላህ ይስጥህ። ኑሮ ጎጆ ሁሉ እያማረ ይሂድ። እያማረ ይሂድ። የለጠጠ ሀብታም አላህ አድርግህ። ኑሮን ጎጆ ሁሉ እያማረ ይሂድ። አላሁመ ሶሊ። ደርሶኛል። አይ ጋሽ ባይሰ፣ በጣም ነው የሚገርሙኝ ይሄ ሰውዬ። ፈታ ነው የሚያደርጉት። ያው ቲክቶክ ላይ ማንም ሰው ያውቃቸዋል። እንደውም አሁን ላይ ማስታወቂያ ሁሉ እያሰሯቸው ነው። ደስ ይላል። አሪፍ ነው። ስለሚመቸኝ ነው። ስንሸውድ ኖረን ወንድሜ። ምን አላቢ ነው በእናት አይኔዳ እንዴ አረድን አይደለም በጂ ይርኩ ታውቃለህ? ቀበሌ ጉዳይ ኑረኝ እኮ ሰው አላስፈጽም ይርኩ። እንዴ ታዲያ ምን አገናኘው በጂ ነው እንዴ ቀበሌ ምትይ ነው? አረ በእናትህ ስንሸውር ኑረን እስከዛሬ ምንድነው? ስንት ወር ሙሉ ስመላለስ ምንም ነገር ያላረኩት ልጅ ከኋላ በአንድ ሳምንት መጥቶ ጨራርሶ ከኋላ ይላል። እንዴት ምንድነው ምናምን ብዬ ጠይቀዋለሁ። አንተ በእግር እንዳንተ በእግር መሰለህ እንዴ የምንከራትተው? በጂ ሂጄ ነው አለኝ። በጂ ሂጄ? አዎ እኔም ይኸው በቃ ጉዳይ እሺ፣ እደውልልሻለሁ እና በጅ ሲዲያልቀ ጉዳይ አለ እኮ አብረን እንድን የእውነት በጣም ነው የሚገርመው። ሄደው ወይኔ ፍቅር፣ ኧረ ሙቀቱ ትንሽ። ቆይ ኮፍዬ ላውርደው ነው ላውራሽ? ስራ አጥነቱ በዚህ ከገ ምንድን ነው የምታደርገው? ኮፍዬ ላውርደው? ምንድን ነው የምታወርደው? እኛ ቀበሌ አደራጅናልና እናንተ ማን አባሽ ነው እንኳን የምታወርደው? የግልን ኮፍያ የራሴን አጠለቀው። ምንድን ነው የምትለው? እኔ ነኝ የማወርደኝ ኮፍያ። እኔ ነኝ የማወርደው ምኑን አበስኩ ዘበርኩ። የት ነህ? ወዴት ነህ? ወዴት? ኧረ አውራጅ አለ። ስንት አልክሽ እንዴ? አንተ እስካሁን ተኝተሃል? ክላስ ረፈደብህ እኮ ቢያበሩ። ወይኔ ትምህርት ረፈደብኝ። ወይኔ ተጎዳሁኝ። ወይኔ ወደኩኝ። በቃ ወይኔ ወይኔ
የእነት ያው የሚሰራው ቪዲዮ ይሄ ልጅ እና ሁለቱ ማለት ነው የሚሰሩት ቪዲዮ በጣም ይገርም ነው ደስ ይላል። ያው ትምርት ላይ ያላችሁ ነገር ግን ለምን እንደሆነ ማታውቁ ውድ የቻናሌ ቤተሰቦች ዛሬ ያስኩላችሁ ቪዲዮ የተከታተላችሁትን ይመስል ነበር። በሌላ ጊዜ በሌላ አሪፍ አሪፍ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ፣ ቪዲዮውን ከወደዳችሁት ላይክ ሼር ማድረጋችሁ እንዳትረሱ። ሰላም ሁኑ፣ መልካም ጊዜ።